ሰላም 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 ውድዬ፣ ለህይወት ይዞ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ተመሰገን ይሁን። እንዴት ናችሁ እናንተ? እኔ ያለው ክብሩ ይስፋ፣ እግዚአብሔር ተመሰገን ይሁን። ውድዬ ለህይወት ዩቱብ ቤተሰቦች፣ ጓደኞቼ፣ ቤተሰቦቼ እጅግ በጣም አመሰግናለሁ። ሰብስክራይብ ያደረጋችሁ የምታበረታቱኝ ሁልጊዜ አመሰግናችኋለሁ። ሁልጊዜ ክበሩልኝ ማለት ነው። እንዲሁም ይሄንን ቪዲዮ የምታዩ ቪዲዮን አይታችሁ ሰብስክራይብ ሳታረጉ እንዲሁም ላይክ ሳታረጉ የደወል ምልክቷን ሳትጫኑ እንዳታልፉ ማለት ነው። ያው አይከፈልበትም ሰብስክራይብ ለማድረግ ማለት ነው። የሚያደክመው ቪዲዮ ሰርቶ ማቅረቡ ነው እንጂ ቪዲዮ አይቶ ሰብስክራይብ ማድረግ ሲምፕል የሆነ ቀላል የሆነ ነገር ስለሆነ ለእናንተ ቀላል የሆነ ነገር ደግሞ ለእኛ ደግሞ በጣም ትልቅ ነገር ስለሆነ ለሞራልም እንትን ስለሚል እንደገና ደግሞ ሌላም የተሻሉ ነገሮች አንዳንድ ነገሮችን እንድናቀርብ ደግሞ የእናንተ ላይክ እና ሰብስክራይብ ያስፈልገናል ማለት ነው ውዶቼ። እና ሰብስክራይብ ማድረጋችሁን አትርሱ ማለት ነው። የተለያዩ ነገሮችን በተለያዩ መልኩ ይዤላችሁ እመጣለሁ ማለት ነው። እናንተ በሚስማማችሁ መልኩ ቆዳችሁ በሚስማማው መልኩ እኔም ማደርጋቸውን ነገሮች እየመረጣችሁ መጠቀም ትችላላችሁ ማለት ነው። እኔ በተለያየ መልክ የተለያዩ ነገሮችን ይዤላችሁ እመጣለሁ ማለት ነው። እና ዛሬ ደግሞ ለጠቆረ ብብት እንዲሁም ደግሞ ጉልበታችን አካባቢ ላይ ወይ ደግሞ የእጃችን ክንዳችን አካባቢ ላይ የጠቆሩ ነገሮችን የተለያዩ ቦታ ላይ የጠቆሩ ነገሮችን ከሰውነታችን ላይ የምናስወግድበት ነገር ነው ማለት ነው። እኔ በአብዛኛው የማዘጋጅላችሁ ማለት ነው በቤት ውስጥ ባሉ ቀለል ባሉ ነገሮች በምንመገባቸው ነገሮች ነው ማለት ነው። እና ስለዚህ አሁን የምናረገው እንግዲህ በቤታችን ውስጥ ባሉ ነገሮች ሰውነታችን ላይ ያሉ ጥቋቁር ነገሮችን ማስወገድ ማለት ነው። አሁን እንግዲህ በቀጥታ የምናደርገው ምንድን ነው እሱ፣ እዚህ ጋር ንስከፊ አዘጋጅቻለሁኝ። እዚህ ጋር ደግሞ ስኳር አለ። እዚህ ጋር ደግሞ ማይወርድ አለ። ማይወርድ ማለት በፎቶ ላይ እንደምትመለከቱት ማለት ነው። ማይወርድ ይሄም ንስከፊ ነው፣ ያው ቡና ማለት ነው። ይሄ ደግሞ ዘይቱ ነው ማለት ነው። እና ይሄ ደግሞ ሎሚ ነው ማለት ነው። ግማሽ ሎሚ አዘጋጅቻለሁ። እናንተ ደግሞ እንደ መጠናችሁ ማለት ነው ሰውነታችሁ በምን ያክል ቦታ ነው የቱ ጋ ነው የሚያስፈልጋችሁ የሚለውን ነገር ይሄንን ሁሉ ማለት ነው እናንተ በሚያስፈልጋችሁ በመጠናችሁ ማዘጋጀት ትችላላችሁ ማለት ነው። እኔ በመጠኔ ነው ማዘጋጀው ማለት ነው። ለራሴ ያው የምጠቀመውን ነው ማዘጋጀው እና ማሳያችሁ። እናንተ ደግሞ በመጠናችሁ ወይም ደግሞ ለሁለት ሰውም ልትሰሩ ትችላላችሁ፣ ለሶስት ሰውም ልትሰሩ ትችላላችሁ። ስለዚህ ግዴታ ግማሽ ሎሚ ሳይሆን እናንተ በመጠናችሁ ታረጋላችሁ ማለት ነው። አሁን በቀጥታ ይህንን ስከፊ እዚህ ሳህን ባዶ ሳህን ላይ እናረጋለን ማለት ነው። ስከፊውን ካደረግን በኋላ በማይወርድ ወይ ደግሞ ሮዝ ወተር በሚባለው ሽታው እጅግ በጣም ማራኪ ነው፣ በሱ እንበጠብጠዋለን ማለት ነው። ስከፊውን ወይም ደግሞ ቡናውን በደንብ አድርገን እንበጠብጠዋለን በሮዝ ወተሩ ማለት ነው። በፎቶ ላይ ያያችሁት ማለት ነው። ሮዝ ወተር ወይም ደግሞ ማይወርድ ያው በውሃ ውስጥ አድርገን የምንጠጣው ነው ማለት ነው። ሮዝ ወተር ማይወርድ ይባላል በአረብኛ። እንደዚህ አድርገን እንበጠብጠዋለን። በነገራችን ላይ ቡና ለፊታችንም በጣም ጥሩ ነው። ፊታችን ላይ ጥቋቁር የበለዙ ነገሮችን ያጠፋል ቡና ማለት ነው። እሱንም በምን አድርገን ወደ ፊታችን እንትን እንደምንል በሚቀጥለው ቪዲዮ ይዤላችሁ እመጣለሁ ማለት ነው። በዚህ አድርገን በማይወርዱ ከበጠበጥን በኋላ የቱት እንደዚህ ከበጠበጥን በኋላ ስኳሩን እንጨምራለን።
እንግዲህ ውዶቼ ነግሬያችኋለሁ፣ እናንተም ታረጉት ለራሳችሁ መጠን ምን ያክል ነው የምፈልገው የሚለውን አስባችሁ ነው ማለት ነው። እኔ ይሄን አክል ማንኪያ ይሄን አክል አለላችሁ፣ ምክንያቱም እናንተ የሚበቃችሁን አክል መጥናችሁ መጠቀም ነው ማለት ነው ያለባችሁ። እንሳን ደስ ያርከን እንበጠብጠዋለን፣ ስኳር እንጨምርበታለን። እንደዚህ አድርገን ስኳሩ ሙምት እስኪል ድረስ እንጠጣጥቷለን ማለት ነው። በቀላሉ መንገድ ቤታችን ባሉ ነገሮች ራሳችንን ወይ ደግሞ ቆዳችንን መንከባከብ፣ ቆዳችንን ማሳመር እንችላለን ማለት ነው። ግዴታ ይህንን ነገር ያንን ነገር እያልን ወጪ ማውጣት የለብንም ማለት ነው። ቤታችን ያሉ ነገሮች ራሱ ብዙ ነገሮች አሉ ለቆዳችን። ምንድን ነው እሱ? እኛ የሚስማማንን እያየን የሆንን ነገር ሞክረን የሚስማማ አይስማማን ከሆነ እናቆመውና ሌላ አማራጭ እንፈልጋለን። የሚስማማን ከሆነ ደግሞ ያንን ነገር በቤታችን የተለያዩ ነገሮችን እንትን እያለን እየሞከርን መጠቀም ማለት ነው። እኔ ደግሞ የተለያዩ ነገሮች ነው ማለት ነው ይዤላችሁ የምመጣው በተለያዩ መንገድ። እናንተ ደግሞ በቆዳችሁ የሚስማማውን እየመረጣችሁ መጠቀም ትችላላችሁ ማለት ነው። ስለዚህ ውዶች የሰብስክራይብ እንዳትረሱ፣ ሌላም ነገሮች እንዲደርሷችሁ ማለት ነው በቶሎ የደወል ምልክቷን እንዳትረሱ፣ እንዲሁም ሼር እንዳትረሱ ማለት ነው ውዶቼ። ለጓደኞቻችሁ ሼር አድርጉላቸው። ከዛም እዚህ ጋር ያለውን ዘይቱን እጅግ በጣም ጥሩ ነው ለሰውነታችን ማለት ነው። ናይቱ ስኳሩን ቡናው ማይወርዱ ወይ ደግሞ ሮዝ ወተሩ ዘይቱን በደንብ ማደባለቅ አለብን። ስኳሩ ሙምት እስኪል ድረስ ማለት ነው እንዲሟሟ ማድረግ አለብን ማለት ነው። በስነ ስርዓቱ ጥቅሙን እንድናገኝ እንችት እንደዚህ ማለት ነው። ከዛም በኋላ ደግሞ ሎሚ ሲጋ አለ። ይህንን ሎሚ ሲጋ ፍሬው እንዳይወጣ መጠኑን እንድናቅ ማለት ነው። ያው እናንተ በምትፈልጉት ፍሬውም እንዳይወጣ እንደዚህ ያደርገን፣ እንደውም ከቻለ በማጥ ላይ ያደርገን ሎሚውን መጠቀም ማለት ነው። እንደዚህ መልኩ ማዋሃድ ውዶቼ፣ እንደዚህ በልኩ ማዋሃድ ማለት ነው። አሁን ይሄ ሎሚ፣ ንስካፌ ማይወርድ ወይ ደግሞ ሮዝ ወተር፣ ዘይት ዘይቱን እና ስኳር በአንድ ላይ ማለት ነው። እንደዚህ ሙሙት ካደረግን በኋላ ምሳሌ ማንኛውም ጥቋቁር ቦታ ላይ እንደዚህ አድርገን መቀባት፣ ፊታችንንም ብንቀባው እንትን አይደለም። ግን ፊታችንን ከምን ጋር ቀላቅለን እንደምንቀባ ይዤላችሁ እመጣለሁኝ። ይሄ የተለያዩ ቦታ ምሳሌ ጉልበታችን ላይ፣ እንደገና ደግሞ ብብታችን፣ የጠቆሩ ቦታዎች እዚህ ጋር እንደዚህ እጅ አካባቢ የጠቆሩ ቦታዎችን በዚህ ማሸት ማለት ነው።
እንደዚህ እንደዚህ አድርገን ማሸት። እንግዲህ ውዶቼ በእንደዚህ መልኩ ከተቀባን በኋላ በብታችንንም ጉልበታችንንም ከተቀባን በኋላ ለብብታችንም የሚስማማን እንዱድራንት መጠቀም ማለት ነው። ጉልበታችንንም ደግሞ የምንቀባውም ክሬም ያው ሁላችንም የየራስ የሆነ የሚስማማን የሆነ ክሬም አለ፣ ያንን ክሬም መቀባት ማለት ነው። ታዲያ አንድ ጊዜ ብቻ ሳይሆን በተደጋጋሚ መጠቀም ማለት ነው። ይሄንን ነገር በተደጋጋሚ ስትጠቀሙት ለውጡን ታዩታላችሁ ማለት ነው፣ ትወዱታላችሁ ማለት ነው። አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ ሰብስክራይብ እንዳትረሱ፣ ላይክ ሼር እንዳትረሱ።